ኮምፒውተር ቴክኖሎጂ የዩቱብ ቻናሌ ነው። ላይክ፣ ሼር፣ ኮሜንት እና ሰብስክራይብ አድርጉኝ። ለእናንተ ጉዳት የለውም፣ ለእኔ ግን በጣም ይጠቅመኛል። ፕሊስ ፕሊስ ሰብስክራይብ ማድረጋችሁ አትርሱ። ዩቱብ ቻናል ላይ ገብተን ዩቱብ ቻናላችን ላይ እንገባና ዩቱብ ስቱዲዮ ገብተን ዩቱብ ቻናል ላይ የጫነው ቪዲዮ ኮፒራይት ክሌም ካለብን እንዴት ማስወገድ እንደምንችል እናያለን። ኮንቴንት ላይ እንገባና ከላይ ቪዚቢሊቲ ሪስትሪክሽን ይላል። ሪስትሪክሽን ላይ ነን ነን እያለ ያስቀምጥልናል። አለዚያ ደግሞ ኮፒራይት ክሌም ብሎ ያስቀምጥልናል፣ ኮፒራይት ክሌም ከሆነ። ስለዚህ ጋር እንደምታዩት ኮፒራይት ክሌም ዲቪ 2023 በቀላሉ ለማየት የሚለው ኮፒራይት ክሌም ሆኖብናል። ኮፒራይት ክሌም ኮንቴንት ያስባለው ኮንቴንት ምንድን ነው የሚለውንም እናያለን። ስለዚህ ሪስትሪክሽን ላይ እንገባና በሱ ተራ ኮፒራይት ክሌም ነን የሚለው ኮፒራይት ክሌም የለውም ማለት ነው። ኮፒራይት ክሌም የሆነ ግን ሬስቲቱሽን በታች ላይ ኮፒራይት ክሌም ይለናል። ይህ ቪዲዮ ኮፒራይት ክሌም ሆኗል ማለት ነው። ስለዚህ ሙሉ ኮፒራይት ክሌም የሆነ ቪዲዮ ለማምጣት ፊልተር ላይ እንመርጣ ኮፒራይት ክሌምስ ብለን እንመርጥለታለን። ሙሉ ምን ያህል ቪዲዮ ኮፒራይት ክሌም ሆኖብናል የሚለውን ያመጣልናል። ስለዚህ እኔ 3 ቪዲዮ ኮፒራይት ክሌም ሆኖብኛል። ዲቴል ለማየት ደግሞ እያንዳንዱ ቪዲዮ ኮፒራይት ክሌም ከሚለው ላይ ወይም ደግሞ ቪዲዮ ላይ ስናስቀምጥ ሲ ዲቴልስ ላይ እንገባለን። ከዚያ እዚህ ከገባን በኋላ ኮፒራይት ክሌም ያስባለው ኮንቴንት ምንድን ነው የሚለውን እናያለን። እዚህ ጋ የምታዩት እዚህ መስመሯ ላይ ይሄ ሙዚቃ በሌላ ሰው ተይዟል ማለት ነው። ስለዚህ የምናስወግደው በምን መንገድ ነው የሚለውን እናያለን። ሲ ዲቴልስ ላይ ገብተን ከዚያ እዚህ ነጠብጣቧ ላይ ሪሙቭ ክሌምድ ኮንቴንት ይላል። አንደኛው መጀመሪያው ትሬም አውት ሴግመንት ወይም ደግሞ በመቁረጥ ሪፕሌስ ሶንግ ሚት ሶንግ ዲስፒዩት ይላል። ስለዚህ በእንደዚህ በአራት መንገዶች ሪሙቭ ማድረግ እንደምንችል ያሳየናል ማለት ነው። ለምሳሌ ሪፕሌስ ሶንግ ምን ላይ ብንገባ ሙዚቃ እዚያው ላይ ወይም ደግሞ ኦዲዮ ሙዚክ እዚያው ላይ ማግኘት እንደምንችል ትሪም አውት ወይም ደግሞ ቆርጠን ለማውጣት ደግሞ እዚህ ጋር ያሳየናል። ካልፈለግነው ሙሉ ለሙሉ ከዚህ የሚያሳየን መስመሩ የሚያሳየን በሙሉ ቆርጦ ያወጣልናል ማለት ነው። ከዚያ ከእንት ቀል በኋላ ኮንቲኒው እንለዋለን፣ ቆርጦ ያወጣልናል። ስለዚህ በዚህ መንገድ ማስተካከል እንችላለን ማለት ነው። ሪፕሌስ ሶንግ ላይ ስንገባ እዚህ ጋር የሚመረጡ ሙዚቃዎች አሉ። እዚያ ኦንላይን ላይ መምረጥ እንችላለን። አለዚያ ደግሞ ኦዲዮ ላይብራሪ ላይ መምረጥ እንችላለን ከራሳችን። እዚህ ጋር መምረጥ እንችላለን። ስንመርጠው ከመረጥን በኋላ አድ እንላለን። እየመረጥን ቴስት እያደረግን ድምፁን ማየት እንችላለን። ቴስት ማድረግ እንችላለን። እንደዚህ እየመረጥን የሚመቸንን ኦዲዮ ሳውንድ መምረጥ እንችላለን።
ካዳመጥን በኋላ የሚመቸን የሚስማማንን አድ አድርገን ሴቭ ነው የምንለው ከላይ። በዚህ መልኩ የምረጥ ቸክ እያደረግን ማየት እንችላለን። እንመርጣለን። ወደ ቀጣይ እዚህ ጋ ላዳምጥና እዚህ ጋ ሲላዳምጥ ከዛ ወደ ቀጣይ ማየት እችላለሁ። እየፈለጉ እንደዚህ በጣም በርካታ ሙዚቃ አለ እዚህ ውስጥ። ስለዚህ እዚያው ኦንላይን ላይ ማስተካከል እንችላለን። አለዚያ ደግሞ ከጎን አውዲዮ ላይብራሪ ከሚለውም መምረጥ እንችላለን። ይህን ከመረጥ በኋላ ምን እላለሁ? አድ አድ ማለት አለብኝ። ሪንግ ሳይድ የምትሏ ብፈልጋት ችን ከመረጥ በኋላ ምንድን ነው ምለው? አድ አድ ማለት አለብኝ። አድ ማለት አለብኝ። አድ ልና ከላይ ምን ይለኛል? ሴቭ ለዋለሁ፣ ሴቭ ለዋለሁ። ስለዚህ ሴቭ ብዬ ከፈለጉት መቀየር እችላለሁ። በዚህ መልኩ ማስተካከል ትችላላችሁ። እንዴት ነው ደግሞ ድምፁ እንዳይሰማ ወይም ደግሞ ሚውት ማድረግም እንችላለን። ከዚያ ከፈለግ ነው ምንድን ነው ኮንቲኒው ሚዩት እንዲሆን ከፈለግነን በዚህ መልኩ ኮንቲኒው ማለት እንችላለን። ስለዚህ በዚህ መንገድ ሌላኛው ዲስፒት ክሌም እዚህ ጋር ሪሜምበር ዛት ዘ ፎሎዊንግ አር ኖት ቫሊድ ይለናል። በዚህ መልኩ እዚህ ጋር ክሌም ወይም ደግሞ ኮፒራይት ክሌም የምናስወግድበት መንገድ አለ። መርጠን ማስወገድ እንችላለን በፈለግ ነው ማለት ነው። ጋ ገብተን ሪሙቭ ክሌም ኮንቴንት ይለናል። እነዚህ የምናያቸው ትሪም አውት ሴግመንት፣ ሪፕሌስ ሶንግ፣ ሚዩት ሶንግ፣ ታች ዲስፒት ይለናል። ስለዚህ በእነዚህ መንገዶች ማስተካከል የኮፒራይት ክሌምን በዚህ መንገድ ማስተካከል እንችላለን። እነዚህ ሶስት ቪዲዮዎች እኔ ዩቲዩብ ቻናል ላይ ኮፒራይት ክሌም ወይም ደግሞ ሙዚቃ በሌላ ሰው ተይዟል ማለት ነው። እዚህ ጋር ገብተን ያስመርጠናል። እዚህ ጋር እንደምታዩት ፊልተር ላይ ወይም ደግሞ እነዚህ ነጠብጣቧ ላይ በሙሉ ኮፒራይት ክሌም የሆነው እንዲያመጣልን ከዚህ ቪዲዮ ከዚህ መካከል ነጥሎ እንዲያወጣልን ከፈለግን እዚህ ጋር ቪዲዮ እስከምትሏ በታች ያለች ነው ነጠብጣቧን ክሊክ ስናደርግ ያስመርጠናል ማለት ነው። በዚህ መልኩ ያመጣልናል። ወይም ደግሞ ኮፒራይት ክሌም የሆነውን ብቻ እዚህ ጋር ስታይ ፊልተር ከሚለው ላይ ኮፒራይት ክሌምስ ትሏን ስናመጣ ሶስት ቪዲዮ ኮፒራይት ክሌም አለበት ማለት ነው። ኮንቴንቱን ደግሞ ሲ ዲቴልስ ላይ የሚለው ላይ ገብተን ማየት እንችላለን። ዲንቱ ምንድን ነው? ቪዲዮ የቪዲዮ ድምጽ ነው ወይም ደግሞ ሙዚቃ ነው የሚለውን ያሳየናል። እዚያው እዚህ ጋር የምታዩት መስመር ያሳየናል። ከዚያ እንዴት ሪሞቭ ማድረግ እንደምችልም ያየነው ነው። አክስ ኮምፒውተር ቴክኖሎጂ የዩቱብ ቻናሌ ነው። ላይክ፣ ሼር፣ ኮሜንት እና ሰብስክራይብ አድርጉኝ። ለእናንተ ጉዳት የለውም፣ ለእኔ ግን በጣም ይጠቅመኛል። ፕሊስ ፕሊስ ሰብስክራይብ ማድረጋችሁ አትርሱ።